بسم الله الرحمن الرحيم الحمد لله الواحد القهار العزيز الغفار مكور الليل على النهار ومسرف الأمور على ما يشاء ويختار رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي أما بعد أيها المستمعون الكرام أهيئكم بتهية الإسلام وبتهية أهل دار السلام ألا وهي السلام عليكم ورحمة الله وبركاته الحمد لله الله عندي بتقدسنا بتوددوا بوتا وين በጣም የተመረጠ በሆነው ያላህን ቃል የረሱልን ሰለላሁ ዐለይሂ ወሰለም መልእክት ለመስማት በዚህ መድረክ ላገናኘን ጌታ አልሐምዱሊላሂ ረብል ዓለሚን በመቀጠልም ተቅዋ ወደሚለው ርዕስ ከመግባቴ በፊት ወቻላ ብስሙላህ አልሐምዱሊላሂ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ كوني يا فاني كما اذا كما وممكن بتكم يا كما نجور اذا لدي واخذ كما كان هنا حتى عربي هنا كيف يجهر وتعود باسنا وانا غلطوا ما هو يا كما الحمد لله رب العالمين يعني اطلاق يا رب اذا كما تمشوا باي قال علي يسكن كان كده بلاقوم ما تقولنا لنا كوشكوشنا ما هو القرآن؟ ما تأذنه إن شاء الله مستجد؟ لا يا ودريسي كمقباتي بكيت الله قرآن لا يمن الال ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين لا أتتكزوا ويمدموا يبتحش النس من أي سماتشو وانتم الاعلون يا بلايوچو وين تلقوچو ان انتناچو ان كنتم مؤمنين مسلم مؤمن اسكهوناچو درس يا بلايوچو ماچين بيون ان انتناچو يلال يهنن يالبت مكنيات الله يهنن قران ياوردبت مكنيات مسلموچو بدر ميبال زمچا لاي طرو انتنن اگينتو نبره دينن اگينتو نبره كذا اوهد لاي دمو تنش شنفتنا وين دمو يبتاچن تنش مشنف گطماچو بذا ساعت انداند مسلموچ وسطاچو لاي تشماققو ايه دين الاسلام حق بيهون نورو لمن نشنفالن لا مندنو مشنف لمن نشنفالن يميل سميت سمت عباتشو الله ولا تهينوا ولا تحزنوا وانتم الاعلون ان كنتم مسلمين مچن بيهون يبلايو ان انتناچو ايهننم اندت تشنفو ما درغو بلو مكناتوچن ازاو غزرزره ان شاء الله بديني زمان كان رسول الله صلى الله عليه وسلم لو ما كان مسلم بده قاعده خير اكون قاعده قاعده بقول قاعده قاعده بدي زمان كان قاعده قد يموتي اول يا بربتي قاعده رجع عشان بنتو يشاوروني لو ما كان لو ما كان تشيت ما تسمو مؤمن مولا هو ايشون لو ما كان يمراي كاني قالوم ايه بكين اذا بكم مكانكم لون كوي لون نيال وعلي
እና ስለዚህ አሁን ለማለት የፈለኩት ነገር ምናልባት ብዙ ጊዜ የሆነ የበታችነት ስሜት እስልምናን በመያዝ ረሱሉ ሰለላሁ ዐለይሂ ወሰለም ብዙ የተናገሩት ነገር ይኖራል። በዳ አልኢስላሙ ገሪባ ወሰይዑዱ ገሪባን ፈጡባ ሊልጉረባ። ነብዩ ሰለላሁ ዐለይሂ ወሰለም እስልምና ጅምር ሲመሰረትም ጅምር ሲመጣ ማሉ ረሱሉ ሰለላሁ ዐለይሂ ወሰለም እንግዳ ሆኖ ወይም ሁሉም ሰው ነብዩን ሰለላሁ ዐለይሂ ወሰለም ይምጣብኝ ሳይሆን ይምጣብህ እያላቸው ረሱልን ያላህን መልእክተኛ ረሱልን ሰለላሁ ዐለይሂ ወሰለም ይምጣብኝ እንኳን መጣ ይሄንን የመሰለ ዲን ይዘህ መጣ ይምጣብኝ አልተባሉም ረሱሉ ሰለላሁ ዐለይሂ ወሰለም ይምጣብህ ና እየተባሉ ነበር። ስለዚህ አሉ ረሱሉ ሰለላሁ ዐለይሂ ወሰለም እስልምና ድሮኑም ሲጀምር غريب ወይም እንግዳ ሆኖ ቦዝኖ ተጀምሯል አሉ። ወሰይዑዱ ገሪባ መልሶም እንግዳ ሊሆን ይችላል አኺረ ዘማን በቀረበ ቁጥር እስልምና እንግዳ የሆነ ሊሄድ ይችላል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፈጡባ ሊልጉረባ ከእስልምናው ጋር እስልምናው ያእስልምናው ያዘዘኝን እሰራለሁ የከለከለኝን እከለከላለሁ ብለው ከእስልምናው ጋር እንግዳ ለሆኑ ሰዎች ጡባ ምትባል ጀነት ሆነችላቸው በማለት የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ። ወአሲያማች ሰለላሁ ዐለይሂ ወሰለም ነብይ ሱቲ ፈረድ አይማን ሰለላሁ ዐለይሂ ወሰለም ጀም ሐሲሳ ወአሲያማች ነብዩ ዐለይሂ ሰላቱ ወሰላም እስልምና ልክ ጀመርኩ ይል ቆይንቾ ቆይንቾ ኦሪን ላሞሪ መጠናከለ ቆይንቾ አንተ ጀመረው ቆይ ተላህ ነብዩ ዐለይሂ ሰላቱ ወሰላም ልክ አስተማ ቆመረ ሀበል ዋ ወልቆላዲያ አይም ተቀበልኩኝ ዋ ወከሰኝ ቆይ ተቀበልኩኝ ሀበል ከምንታ እስልምና እድ ይመነት ይወቁኝ መጠናከለ ቆይንቾ ልክ ማጀራችን እስልምና ኢጃዱ ኢጃዱ ነው እስልምና ኢጃዱ አጣፊ አራ ኢጃዱ በቀሙ የሮ ወለመንት ጥንባ የከም ጀምነ እጥ ይወራው ወራ ማላ ያቆራ ኩላ ሪቻ ተሰራ እርኪን ሳኔ አይየመን ኮይን ጭንካንም ነስ ኮይን ጭን አፍሶል ነው ታቋ ነው ንገባለ ንገባለ ስለዚህ አሁን ምነው እና እስልምና በዚህ መልኩ ነው የተጀመረው። ስለዚህ የበታችነት ስሜት ሊሰማን አይገባም። አንድም ሁን ሁለት እስልምና ሲጀመር አንድ ወይም ሁለት ይያለ ከረሱል ጀምሮ ብቻቸው ረሱል ቁሉ ላ ኢላሀ ኢላላህ ቱፍሊሁን ይያሉ አቡበክርን እየጨመሩ ዑመርን እየጨመሩ ላ ተህዘን ኢነላህ ማአና ይያሉ ና አተክዝ ወይም አትፍራ አላህ ከኛ ጋር ነው ና ምንም ሀዘን አይሰማ አቡበክር ይያሉ ረሱል ሰለላሁ ዐለይሂ ወሰለም ብቻቸውን በሆኑበት ሰዓት ምንም ሳይሰማቸውና ምንም ነገር እንትን ሳይሉ ይሄን ደረጃ አስፋፍተውታል። አሁን እኛ ጋር ደርሶ እኛ ጋር ይጥፋ ይቅና ወይም የኛ ፍጣፋንታ ይሆናል። እኛ ጠንክረን ሄደን ያስተካክልነው ከሆነ ታሪክ ሰሪ እንሆናለን። አለበለዚያ ደግሞ ጠንከር ካላልን እስልምናው በእኛ እድሜ የተበላሸና ወይም ችግር የተፈጠረበት ከሆነ እና ተጠያቂዎቹ እኛ እንሆናለን ነው። ኢንሻአላህ ነብዩ አለይሂ ሰላቱ ወሰላም ኢንሻአላህ ነብዩ አለይሂ ሰላቱ ወሰላም ወጥቶ እስልምና ነው አስማ ቆመኝ ላ ቁሉ ላ ኢላሀ ኢላላህ ቁሉ ወሙሐመዱ ኢንቲ ጋት ያረክ ማቲችንደ ፈላሃ ነጃ ፍተከም ያህለም ዲኒ ከተከሙ ጀነት ሲደከሙ ለቁይ ማቲች ወጣካም ያቆም ማታያከት የይ ቢቻን ያከወል ሙለክ ያከዲ ኤዲ አከለ ገደ አቡበክር ሲዲቅ ረዲየላሁ ዐንሁ ሲደቆ ለአማን ያቆ ሳጨ ጀይዘን ዑመር ሲደቆ ሙንቴሩ ሳባው ሲደቆ ይቲ ማያቆዲ ካባዲው ኤ አኒ ወቲ ዋ ሱብሃና ኢቶዲ መከራጅዋ ሳባውነ ጎጎነት ያቆ ያቆየ
wa yele ko ma inte isel kida qur'an di mitana ko wa ni niyete kichebite har kichebite badibite wa ni niyete kam ya ko wa to sibi ma ya ngana ni ya ko ma e bikin ne sanin kawal matin kar matayina ne kemita kichem ma so yo wa ni niyete mai mazot istu batan da qarqarna di na batin har so koyi ስለዚህ እስልምናው የተጀመረው በዚህ መልኩ ነው። አሁን ዋናው እኛ ጋር ደርሷል። እኛ ምንን መስላለን የሚለዩንና ወደ ሪኢሴ ወይም ወደ ተቋ እናልባት ብዙ ጊዜ እስልምናውን እንዲነቀው የሚያደርገን ወይም ደግሞ እስልምናው ላይ ሆነንም እስልምናን የሚያሰድብን ስራ እንዲንሰራ የሚያደርገን እስልምናን የሚያሰድቡ ስራዎች አሉ። እስልምናን የሚያሰድቡ የሆኑ ስራዎች አሉ። እስልምናን የሚያሰድብ ስራን የሚያሰራን ወይም እስልምናውን እንዲንለቀው የሚያደርገን የተቋ ወይም አላህን የመፍራት ማነስ አላህን መፍራት እና ምንድነው በምን መልኩ ነው አላህን ለፈሩ ሰዎች ምን አላቸው የሚለውን በሚከተለው ሰዓት እና ያለ ኢንሻአላህ ትልቅ ይለገይ አባው ቢዘን ልክ ይካለና አላህ አንገን ጋስና ማትማንክ ወንጀልሶ ወንከሎ ወዲን ጓ እትልምነ ኢጃጆ በበጦም በጦኮ ኤበት በጠን ጠኖኮ ማማሽከኝት ኦ ማሽከይ ማዘቆደን ጓበጥም ሆግማ ዋ ቱንክል በድሞምደ ማበጥማ ለዚ ጓበግነ ጠኖ ሞጊ ጓበድሚ ማሶቆ የከም ሪዘን ካበክም ቢኒዘን ካኒ ካጠና ቢና አንጎሞ ካባ አንጎሞ ጓበድማ የከማሉ ጓበድማ ይመይን ጓበድሞ ሞጊ እንግዲን ካደ ያከመ ጓበድሞ ለክቱ ቢላ ጸናቆ ቆዮቅ ያንግቲን ተለተለከ ተማዘከም ቢቲን መጭሁናልና መጭዚም መጭንሶም ኢንሻአላህ ላ ያው አላህ ቁርአን ላይ ስለ ተቋ አስመልክቶ ወይም ስለ አላህን መፍራት አስመልክቶ እንዲህ ይላል በተለያየ ቦታዎች ይናገራል። አንዳንድ ጊዜ የተቋን ትሩፋት ወይም ለተቋ ያለውን ነገር ሲናገር በሌላ ሰዓት ደግሞ አላህ ተቋ ወይም ደግሞ አላህን ከፈሩ ሰዎች ጎን አላህ እንደሚቆም ወይም ከነሱ ጋር እንደሚሆን እነሱን እንደሚራዳ ና በተለያየ መልኩ አድርጎ አላህ ስለ ተቋ ያወራል። ለምሳሌ ብንወስ ان الله مع الذين اتقوا والذين هم محسنون سوره ال عمران سوره النحل መጨረሻ ላይ ان الله مع الذين اتقوا والذين هم محسنون لان ማለት አላህ እሱን ከፈሩ ሰዎች ጋር ነው። አላህ እሱን ከሚፈሩ ሰዎች ጋር ነው። ምናልባት እዚህ ጋር ለበበሉ አላህ እሱን ከሚፈሩ ሰዎች ጋር ነው ሲባል አላህ ካንተ ጋር መጥቶ ይቆማል ወይም ካንተ ጋር መጥቶ ይቀመጣል ማለት አይደለም። አላህ ያለው አርሽ ላይ ነው ፊዛቲሂ ማለት በአካሉ አላህ ከአርሽ በላይ ሆኖ ነው የሚኖረው። በአካሉ በመስማቱ በማወቁ በማየቱ እና በመርዳቱ አላህ ከሁሉም ጋር ነው ማለት ከሙስሊሞች እና ከሙእሚኖች ከሙተቆች ጋር ነው። ሁሌም ከሙተቆች ከሙእሚኖች ከሙስሊሞች ጋር ይሆናል ማለት ነው እንጂ አላህ ካንተ ጋር አብሮ ይቆማል ወይም አላህ ካንተ ጋር እዚው መሬት ይወርዳል ማለት አይደለም። እና ኢነላህ ማአለዚነ ተቀው ወልዚነ ሁም ሙህሲኑን አላህ ከነዛ ሰው ጋር ነው። ከተኞች አላህን ከሚፈሩ ሰዎች አንተ አላህን ሲትፈራ ማእየት አላህን ታገኛለህ። አላህን ሲትፈራ አላህ ካንተ ጋር ይሆናል። አላህ አንተን ይረዳል። አንተ ያ ረብ ስትለው ለሆነ ችግር ደርሶብህ ያ ረብ ስትለው አላህ ይደርስልሃል። ስለዚህ
إن الله مع الذين اتقوا والذين هم محسنون بقو كمي فرو سوج قارنا الله كمي فرو سوج قارنا والله اللي مرداته بلو لا متقوش يلا تشون ترفي الناقرة إن شاء الله كما يقول يا وابدتن كينين في الدن كلماتكين لكين كنو وابدو المسيدو ده بولدايو نريم وا ايبدو كينين مقل ياهي اوكو يكروكو سورة النهالة كمانوني وين ديخ ملافا يكروكو ديخ آقا وين ديخ ملافا يكروكو مطراشن ده وا ايبدتن كينين كوا يوكو بيو ايجيو وا اسمكو دو مكيام افوراك يارا وين ماتمش كايجيني اني كومنشي ابو دو مكا كايج ماتيا يابورا اي وا باتام كيري بو جو كوجين يهون ايت ارشيف بلايا نتي ها يارا كي ا وا باتيدان كين يوبي يهون ديتشونل استو باتام باتابا تركوي استدام ديتشون مو كوي كوندم بيونم يو كوجين ما odim lambe yo nodim ke kido ko lam sura ne wa el wa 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 inna la ma alladhina taqaw wal ladina hum muhsinun wa wa baditam ken nete makeyam makeyam yo ko ke odim wa baditam ki lahta el bat batam ken nete yo ko ke el yimin itanin لكن حيرينت لكن قرورينت إها يوكوهي مغاقان وين أرشين منش بيتي سياكيا مواماكيا وين منش بيتي قدو أخوروكو جمعيو يوبي يوم دانيتنيا منش بيتو تقود أكتروان بطوبة ونبتشون مواني جمع إيه جمع وابد جمع يومي سلازي الله كان يغار نو ميهونو الله الله ان سينفرا كان يونال انيا نيرادال نا بياچوالو كان يانو سيبال باكالو الله كعرش بلاي نو ايهن النجر لباچو لا يازو منالبات كعرش بلاي نو سيبال انداند سوج دمو اي كعرش بلاي نو كالك الله عرش لاي تنيتوال ويمون النجر هونوال بلاحال بلو يميلو سوچ چالو اندي ايدلم الله كعرش بلاي نو الله كعرش بلاي نو سيبال يهونبتن هنيتا انيا انا قوم الله اني كعرش بلاي نو يالا انديتو نو بمن ملكو يميلون نغرونال اندنغرو تتقبلاله كذا بترفه جن الله اندي هونوال عرش لاي تنيتوال ወይም ደሞ እንደዚህ ተቀምጧል ቆሟል የሚል ሰው የተሳሳተ ነው ከአርሽ በላይ ነኝ ብሏል አንድ ሰው እኔ ሆሳና ነው ያለውት ካለ እኔ ሆሳና ነው ያለውት ካለ ሆሳና ላይ ቆይ ተኝተህ ነው ያለው ተቀምጠህ ነው ቆመህ ነው ተንሳፈህ ነው ተብሎ ይጠየቃል ሰው ሙንካ አላህ ካሊቀ ሰማዋት ወልአርድ ከአርሽ በላይ ነኝ አለ ከዛ ሌላ ድርድር ውስጥ መግባት ያስፈልግ ካርሽ በላይ ነው እንዴት ሆኖ አናቀው በምን መልኩ አናቀው እሱን ረሱል አልነገሩንም ረሱል እስካል ነገሩን ድረስ እሱ እንዳለ ክደኑት ይብሳል እና ካርሽ በላይነቱን ታምናለ ካርሽ በላይነቱን ሚጠቅሙ ማት ነገሮች አሉ ዱአን እጅ ስታነሳ ያ ረብ ስትል ብዙ ነገሮች አሉ ይሄ እንዳለ ይሁን እና እግር መንገድ ያነሳው ሪሶ አይደለም ሌላው የተቀዋ ፋይዳ ወይም ጥቅም ምንድነው አልቡሽራ ቢልኢልሚ ወልህክማ ማለት አንድ ሰው ሙተቅ ወይም ተቀዋ ሲኖረው አላህን ሲፈራ አላህ እውቀትና ጥበብን ይሰጣዋል አላህን ሲፈራ አላህ እውቀትና ጥበብን ይሰጣሃል ለዚህ መረጃ ምን ይላል አላህ ኢን ተተቁላህ ይጅአል ለኩም ፍርቃን اللهن يميت فرود كهونا اللهن ميت فرود بكلكلاچو بوتا متكلكلونا باززاچو بوتا متتاززو كهونا يجعل لكم فرقانا باطلننا ونئتن متاقوبت يهونن منصر ويم مملكچا الله يساتاچوال
አላህን ብቻ ፍሩ። አላህን ውስጥህ ላይ ምትፈራ ከሆነ ሐራምን ነገር ምትሪክ ከሆነ ሐላልን ነገር ሐላልነቱን አስበህ ምትሰራ ከሆነ አላህ መለያ እውቀትን ይሰጣሃል ይላል አላህ ቁርአን ላይ ኢንሻአላህ። አልሸን ወይም አልሸ ይወቆ የከመመኔ ዋ አልሸን አፉራክ ወይም ኡንሲያክ ወይም ኤጢሃኮ ይሚሆን ኢክላሶን ዩካሊነት ይወቆኪ ማትመንቾ ኮንዲሽ ሰከይ በቁይ ሲልኪን ደወላት ያራ አን ሆሳነነት ይወሙኪ ወይም ዋስተመነት ይወሙኪ ዩካሊስ ዋቸሞ ኢንሴላደኒ አቡታደኒ ኡሊታደኒ የከመ ዋቸሞ ዮይሶም ኩራኮረ ዋግን አን አልፊን በራየነት ያ ግን ኡላ ኢመኔ ኡለምበኔ ኢመለምበኔ ዮቆጣማን ሁንዲቾም ቆርጣ ያ ሲዲስኮ ዋአዩ ኦዋ አን አልፊን በራየነት ኦዲም ባጅም ልክነት ይሆ አመኔ ዋ አን ኢቶ ባድተን ኬንነት ዮ ኦዲም ዲያት ያላ ዋ ባድ ባድተን ኬንን አይ ኢንቀቲንቲን እንቺ ተቁላህ ይጅአለኩም አኪኑ ዋባዲ ተከመ ኢካሌ ዋባዲ ተቆን ኢካሌ ኪኑሚን ዋ ሁንደም ልቾ ዋባዲ ማይም ዋ ሐራም ይሽኩልቾ ሐራም ይሰከፍ ይፈረካ አመዲ ሐራማይም ሆራኮል ጂምባካ አራ ጂምቢም ጂሙ ለበከ ዋባዲ ማከምሉ ሆራሙከል ሆራሙክሉ ቺንገለ ተቆደን ዋ ኢስቲት ቸይሩቹ ልቾ ቀይም ባቴ ይቀጣ ana ko batim batim age the quality you can't what can you will hun jora danamo laji takamisa ispoko kyako balila bakul yow ya taqwan faida sinnagar wehim demo ya taqwan takim sinnagar min ilal allahan yemafratin faida wehim takamun sinnagar al bushra بتكفير الذنوب وتعظيم المتقين نا بشرا ويم يمسراج ونجلوچن الله بمابس ويم ونجلوچن الله يسرزلهال من ستون الله سيتفرا بدون ونجلوچن سرته ليون يخلال رسول صلى الله عليه وسلم اند تناغرو كل بني ادم خطا وخير الخطائين التوابون بني ادم ወይም ያደም ልጅ ሰው ልጅ ሁሉ ይሳሳታል ወንጀል የማይሰራ በደረጃው ትልቅ ነው የምትለው ሰው ትንሽ ወንጀል ሊሰራ ይችላል አንዳንዱ ደግሞ በጣም ትልቁን ወንጀል ሊሰራ ይችላል ብቻ ግን በኒ አደም ሆኖ አሉ ረሱል ሰለላሁ ዐለይሂ ወሰለም በኒ አደም ሆኖ ወይም የሰው ልጅ ሆኖ ወንጀል የማይሰራ የለም በኒ አደም ባቅሙልክ ትንሽ ትንሽ ወንጀልን ይሰራል ነገር ግን ወኸይሩል ኸጣኢና ተዋቡን ከወንጀለኞች ሁላ ምርጥ ወንጀለኛ ማለት ወንጀሉን አምኖ ቶሎ ብሎ ተውባ ሚያደርግ ወደ አላህ ዞሮ አላህን ሚለምን ነው ብለዋል ወንጀል ይሰራል ነገር ግን ይሄንን ወንጀል ተቅዋ ያለው አላህን የሚፈራ ከሆነ አላህ ይዘር ይሰርዝለታል ነው ዲረን ሲን ኮርዲኔት ያት ያራ ኩራፎን ዋ ባዲደ ቆይ ማለት ሎ አይሁንደም ልጅ አልመን ተከላከ ከሞ ኪሞቪድ ወንጀል ማረሞኮ ያት ዋ ማነው ተላቆላረ ነው ወሱላ አለይሂ ሰላቱ ወሰላም ማያኮ ማንጅቤት ሁንዲችም አዳም ዘር ይቆ ሁንዲችም ሁካማ ወንጀል ሶአለ ባቂል በቆዋለ ወንቶ አቂሎም በቀይ ሆፋ አቂሎም ባይሴን ጠሮ ዘወባን ወንጀል ይሴን ጠሮ ኮንፎካን በጡክ ዘወባን በጡክ በጡክ ወንጀሊት አንካባሪ ቀጠላ ካወንጀል በጦሞ ዮያት ያራ ተወበታት ያራ ደባን ቆት በጡክ ማንጀት እንዲችም ሁሸም ሁሸም ነውት እንዲችም እላቆ ሁሸም ማየከሞ ዋቆሎኔ በጡክ በአምና ያ አንዋ ኤድ ወንጀል በጣም በጥም ወንጀል ይህ ዋአትቁል አንካባሊ ቀጠላ ሆሬም ኤ ወንጀል በጦሞ ዮያት ያ ትክክለኝ ሚሳራት ያራ ዋቆሎ ደባጥካለን እላ ኮኩሻማ ያካም ኤድኪን ነሳም እንዲችም ሁሸሙ ይኩልድኪን እስቲማው ወንጀል እስቲም ሁሸማ ደትሚ ለንቁሙ የትሚ ሎበኔ ያቆረንቺን
ኢራኖቴ የከተሙ ወቆመንት ሁሸማ ወንጀል በጠይን አኖ ወጥቁ ወንጀሎ አንከበልዲት በጦሙ ዮያቲ አራ ተውበታት ያራ ዋቆሎ ንሳጋት ያደባቂ ማሲ ኢለቀመረ ሸፈረ ዶባካት ኩራካይራ ኮኤሪ ዶባባቲን ዲኪ ደባቂ ማሶ ኮይም ሌላው ከተቅዋ ፋይዳዎች ወይም ደግሞ አላህን ከመፍራት ፋይዳዎች ምንድነው አልዩሱ ወሰሁለቱ ፊል አምር ነገራቶች ይገሩል ያል ይቀልሉሃል ምናልባት ኢዳ ኑሮብህ ሊሆን ይችላል ወይም በጣም የሚያስጨንቅህ ጉዳይ ሊኖር ይችላል በጣም የሚከብድህና የሚያሳስብህ ጉዳይ ሊኖር ይችላል ይሄንን ጉዳይህን አንተ አላህን የምትፈራ ወንጀልን የምትርቅና خير ነገሮችን የሚሰራ ከሆነ እነዚህ ነገሮች የነበረብህ ኢዳል ይሆን ይችላል ወይም ያስጨነቀህ ነገር በቀላሉ እንዲሳካ ያደርግልህ ምን አላህን መፍራት አላህ በዚህ ዙሪያ ምን ይላል ومن يتق الله يجعل له من امره يسرا አላህን የሚፈራ ሰው አላህ ያዘዘውን የሚሰራና የከለከለውን የሚከለከል ሰው ጉዳዩን ሁሉ ገር በገር ያደርግለታል እና ሁሉ የሚያስ አሁን እኛ የዱንያ የኖሮ ቀውስ ወይም ደግሞ ኖሮ ቤታችን በጣም ተጨናንቆ የጫው አተን የቡና አተን በጣም ጭንቅላታችን ቢዚ ሆኖ ደሞዝ ሚቀበለውም ደሞዙ አንሶት ግብርና ሚሰራውን ግብርና ያነሰው የግብርና የሚያገኘው ምርቱ ያነሰው ምንድነው የተቋማ ማነስ ነው ወይም አላህን መፍራት ማነስ ነው አላህን ሚትፈራ ከሆነ ግን አላህ ሁሉንም ነገር ይስር ገር በገር ያደርጋዋል ይላል ኢንሻአላህ ማክማን ኮንዲሽን እያወድም ማይቆም ማንቺ እዳ ወይም ዲቃያት ያራ ዲቃይደም ሆን ከልህን ነው ወይም ዱንያን እንዴት ያዝበካት ሀው ዘበካት ችግር አመድኳን ይሄን ጥሩ ወይም በርማፋሳ ወይም ጣፊቢጣ ወይም ኤድም ከመዳት ቢጣፊ አራ ኤያኒ ነው ፍሮ ሞላይ ጣቀዳ ቆል ይጥሮ ኦ ኩንዲች ማሳከን ሰባ ለበከት ሀው ጣን ማለኝ ሀው ለኝ ሀው ጣፊያ ኢያኒ ጥሮ ጽነታ ጀምባ ያ ወይ ይዮ ሙሉይ ዋላ ነው ያፊያ ኤ ኩንዲቾ ማቲረ ጥሮ ኮይ ተቆተን ዋባት ጥን ይቋል ዋባት ተቆል ይቋል ዋባት ተቋል ይኳደስ ትክዋ ማወጪን ሰተኒ ፋለ ማንቺንተ ሙንደው ልጆን አን ጋር ሶሞ ይሆ ወይከሙ ምንድነው እና አክረመኩም ኢንደላሂ አጥቃኩም ማለት አላህ ዘንድ ትልቅ መሆን ማለት አላህ ዘንድ ትልቅ መሆን አላህ ዘንድ ትልቅ ሆንከ ማለት ትልቁን ያዘጋጀውን ጀነት አልፈርደውስን ታገኛለህ አላህ ያዝገባል አሜን ያንሳል አሚንታ አላህ ያዝገባል ወመደ ያከሞ ኪለቲም ዋበዩኒ ማኒቱ ንቺንተም ዘበለ ያከሞ ካባለታም ዘሊሎም ሲንዶም ነው ሀብሎም ሲንዶም ኤባርዳ ኤባርዳ ኤባርዲ ኤሃ ያከማሊሎም ሲንዶም ነው ዋ ሱብሃነ ወተዓላ ቁርአን አልቁርአን ማቲቆ ኢን አክረመኩም ኢንደላሂ አጥቃኩም ማኒቱን ዲቺንሰም ዶማኔ ይም ዋበዩን ዶማኔ ያከመ ከማቆል ትግብሩ ማቆል ዶማኔ ያከመ ዋባዶ ከይሆኝ ኤቢቲን ታዳ ነሳሚን ዋ ዋበዩን ሎም ቺብር ሎም ሎምባ ሲዲጆ ጀነር ቲዞ ዋባዲማ ነሳሚን ዋ ዋባዲሙ ወላ ዋ ዋ ከዝባዲሚ ናቱ ቲጀነር ቲዞ ባዲሚ ወ አሚኒ ማሎ ፍስተካውን ተካ ان اكرمكم عند الله اتقاكم الله زند በጣም ትልቅና በጣም ትልቅ ሰው ወይም በጣም ቦታ ያለው ሰው ቢኖር ይላል አላህ አላህን የሚፈራ ሰው ነው ለምሳሌ ለናሙና እናንሳ ወአበዩኒ ማንበዩኒ ወአበዩኒ ሎክተዩ ወከመ ሎክቴ ማንበዩ ወከመ ወአበዱክ ማናዩ ኮርዲሶሚን ናሙና ሲራቲ ኢናና ሞይሚና ምናሞ ኢስራፊና አኖ ማመነከም ናሞ ይንከኒ ኮስኩራካሩ ሽመቼንሶ ናሙናው ለምሳሌ አቡበክር ሲዲቅን እንወሰድ አቡበክር ሲዲቅ رضی الله عنه አቡበክር
ከተባለ ምንድን ነው የሚባለው? رضي الله عنه ማለት ያው እስላማዊ ግዴታችን ነው። ረሱል ሲጠሩ صلى الله عليه وسلم ማለት ግዴታችን ነው፣ እስላማዊ ግዴታ ነው። ስለዚህ አቡበክር رضي الله عنه ቤተኛው رضي الله عنه ነው ዋሲማንቺ ቱንቲም ካለ አይየመንም ማይሮ صلى الله عليه وسلم ላ ሰላዋት ቢንሶም ሆይ ሙስሊም ኢንሻአላህ። አቡበክርን ለምሳሌ ብንወስድ አቡበክር ከሁሉም ሰሃባዎች ይበልጣል። ረሱል ሰለላሁ ዐለይሂ ወሰለም ያቡበክር ኢማን በሚዛን ባንድ ሰሃን ባንድ በኩሉ ሚዛን ሰሃን ቢሆን አሉ ረሱል ሰለላሁ ዐለይሂ ወሰለም የሌላ የኡመቱ ኢማን በሌላ በኩሉ ሰሃን ቢሆን የአቡበክር ኢማን ከኡማው ከሁሉም ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። ኢንሻአላህ ኢማን ቢክል ወይ ዋባቲው ገን ቢክና ያከፍ ያከፍ ቆይ ረሱል ዐለይሂ ሰላቱ ወሰለም ቆይ አቡበክር ረዲየላሁ ዐንሁ ታሪክ ይጀቆይ አቡበክር ሲዲቅ ረዲየላሁ ዐንሁ ኢሻከፍ ያከፍ ዋባደከ መንቺ ያቆ ዋባደከ መንቺ ያቆ ቢክነቲ ካባለ ቤቤ ባቂት ኢንተመ ያቁይ ኢትዋ ኢንተ ያቁይ ካባለ ቤቤ አሁንቀው እስካው ካባለ ቤቤ ማሽየ ማቂቤ ማሽየ ሶቂቤ ሰደንቴይ ማሽየ ሶቂቤ ሰደንቴይ ቀበቤ ረዲያላሁ ነሳም ኢንተማለገም ደሚማለ ዋሮ ማለገም ለከተወቀው ኦአሩበክር ሲዲቂ ኢማን ቢክና ኮሚቲ ሲሰከር የተራቀቁል አቡበክር ሲዲቂ ሚዛ ኢማና ካይ ማክሳይ ለዚህ ሲሰካ ሁሉ መጥቆ ቢችላ መጥቆላዩ ሳይነን ይሰቆታ ንየቆ ወአስማን ሰለላሁ ዐለይሂ ወሰለም አይየብሎ ቆቆቆ አቡበክር ሲዲቂ ረዲየላሁ ዐንሁ ሚ ኢማን እገሌው ቢቾ አዶራ ዝቀው እገሌ ኢሞሮ ቢሞ ኢንላው ቆያቆ እብቲን ታለ ለዚህ አቡበክር አንቲያ ዋይ ሶዩ እና አቡበክር ከነዚህ ሰዎች ሁላ ረዲየላሁ ዐንሁ ሊበልጥ ወይም ከኡመቱ ሁላ ሊበልጥ የቻለው ያደረገው ሰደቃ ሌሎች ሰሃቦች ካደረኩት ሰደቃ ስለበለጠ አይደለም። ሌሎች ሰሃቦች ካደረጉት ሰደቃ ስለበለጠ ከሱ የበለጠ ሰደቃ ያደረጉ ብዙ ሰሃባዎችን መጥቀስ ይቻላል። ለምሳሌ እነ ሐኪም ኢብኑ ሂዛም እነ ዑስማን ኢብኑ አፋን በጣም ብዙ ብዙ ሰደቃ ያደረጉ ነበር። ለምሳሌ ሐኪም ኢብኑ ሂዛምን ብትወስዱ በጃሂልያ በኩፍር ዘመን 60 እድሜ ኖሯል፣ በእስልምናም 60 እድሜ ኖሯል። ከዛ በኩፍር ጊዜ 100 ግመል ሰደቃ አድርጓል፣ በእስልምናውም ወደ እስላም ከገባ 100 ግመል ሰደቃ አድርጓል። 100 ላም ሰደቃ አድርጓል በኩፍር ጊዜ፣ ወደ እስላም ከገባ 100 ላሞችን ወይም 100 ከብቶችን ሰደቃ አድርጓል። 100 ፍየል 100 ፍየል 100 ሺህ ብር 100 ሺህ ብር በጣም ማአስ ሰደቃ ነው ያደረገው። ማከውኒ ሐኪም ኢብኑ ሂዛምም በጣም ትልቅ ደረጃ ነው ያለው ረዲየላሁ ዐንሁ እና በጣም ትልቅ ደረጃ አለው። ይሄንን ሁላ ሰደቃ ያደረገ ሰው ነው፣ ብዙ ነገሮችን የሰራ ሰው ነው። ከመሆኑም ጋር ግን አቡበክር ሲዲቅ ረዲየላሁ ዐንሁ በኢማን ይበልጣል። ለምን? አላህ ባዘዘው ቦታ ባቂሙ ያህል ምንም ነገር ስለማያስቀራ፣ በከለከለው ነገር ደግሞ ሙሉ በሙሉ ስለሚከለከልና አንዳችም حرامን ነገር ስለማይሰራ አቡበክር ከሐኪም ኢብኑ ሂዛም ይበልጣል ረዲየላሁ ዐንሁ። ان اكرمكم عند الله يتقاكم ان شاء الله الا كما ان اكرمكم عند الله يتقاكم عبيدنا دوقاكم من يكذب درج كمال بيقوا كم وابطوا لي اخوات على ودنا قالوا كما قلت في سكنوا اخوي ابو بكر الصديق ايمان بكرا بركه مدمت ايمان ابو بكر كما سلام الله عليه في القول ابو بكر انه صاحب وين بركه بيتك يقول አቡበክር ሲዲቅ ዘም እዲቴን ዘምሎክዳ ሊደርሰ ሰደቁን ቢደምቴን ሁሉ በቀም ሎክዳ ሊደርሰ ባጣን ሳሮ ቢዮኮ
ኮሚቴ እስልምና ማስተፎይ አጥብቁ ኢዛ እያ ካን ሳባቲ ነሰቦይ ካባቀመሪ ያቆን ለሳንቲ ኩላቶ ሳባቲ ወይ ወሱላሊ ሰላቱ ሰላም አልወለም ይሩኪ ተነታ ይርፎ ኩሙና አመለ ካፊ ቼው ከመለ ኢምካኔ ለሰደቀው ዋ እስልምና አጋተም ኢምካኔ ለዋ ኩሙና ይከመለ ኢምላሌ ዋ እስልምና አጋይ ኢቡዋ ኩሙና ነይ ከመለ ኢፍላገለ በምሰለ ኢሳዩ እስልምና አጋይ ኢፍ ጋሜላ ወይ ኢፍ ፈለ ወን ገሪባ ሰደቀ ኢሳ ኦዲ እስልምና ላጎኒ ለገም ኩፍርኛ ማለት ኢፍ ሚዋ ኦዲ ወዲ እስልምና ማ እስልምና አራፊያን ኢቁዋ ኮ ኤአኒ ቱንቢቺን አቡበክር ሲዲቅ ኢማን ዶክተር አልኮ ወይነቴ ለቦታ ዋበድምነ ዋበቲ ማይ ምንግዲ አበደረቆ ዋ ኢጃጁ ኩንቺን ኢጃጁ ኩንቾ ኢጥማጣን አኑ አኢነ ኢጣቂን አኑ አኢነ በቀል ጌንኮ ዋ ሆሩ ኩንቾዲን ወምባ ወማ ወይ መጥሮ ባነቶ ወምባ ወማ ዋ ሆሩ ቆየ ኩንቾ ወምባ ወማ ኮረሜኮ ሆለምን ጌንኮ ኤልኪነቲ ዋበዮነ ማኒቱ ንቺን ለማለ ያከከከ በይዋከመ ዋበዶክ መንቾ ያከም አያቴ ምድልኮ ወይ አቡበክር ሲዲቅ ዋበ በትምኒ ኤሃን ዳንጃ ወማ ሲያራ ጀመመን አንኮቲ እዱ ማኒ ነዋው ያቡበክር ደረጃ ቢዘረዘር ምን ቢባል በጣም ትልቅ ደረጃ ያለው ነው። መዘርዘርም የኡማውን ግማሽ ይመዝናል ወይም ደግሞ ይበልጣል የተባለን ሰው ማወዳደርም ይከብዳል። ነገር ግን ለናሙና ያህል ነው። በእልሙም በኩል ቢባል አቡበክር ሲዲቅ በእልም እንደው በእውቀት ራሱ የሚበልጡ ሰዎች ወይም ደግሞ ብዙ ሐዲስ ያፈዙ ሰዎች ይኖራሉ። ለምሳሌ እና አቡ ሁረይራን ብንወስድ አቡ ሁረይራ ከረሱል ጋር ያሳለፈው እድሜ 3 ዓመት ብቻ ነው። ከረሱል በሰባተኛው ዓመተ ሂጅራ ነብዩ ሂጅራ ከሄዱ ሰባተኛው ዓመት ላይ ሰለመ። ከዛ ሰባተኛው ዓመት ሰልሞ ነብዩ ደግሞ ወደ አኺራ የሄዱት በአስረኛው ዓመተ ሂጅራ ማለቂያ ወይም አስራ አንደኛ ዓመተ ሂጅራ መግቢያ ላይ ነው አላህ አኺራ የወሰዳቸው። ስለዚህ 3 ዓመት ነው ከአቡ ሁረይራ ከረሱል ጋር ያሳለፈው። 3 ዓመት ብቻ አሳልፎ ግን 5374 ሐዲስ 5374 ሐዲስን ሐፍዟል። በስንት ዓመት? በ3 ዓመት 5374 ሐዲስን ጭንቅላቱ ላይ የሸመደደ ነው አቡ ሁረይራ። አቡበክር ግን ከረሱል ጋር ያሳለፈው እድሜ 23 ዓመት ነው። ነብዩ ነብይ ከሆኑበት ሰዓት ጀምሮ አልተላቀቃቸውም አቡበክር ረዲየላሁ ዐንሁ። ነገር ግን የሐፈዘው 100 ምናምን ሐዲስ ብቻ ነው። ተግባባን በሐሳብ? 100 ምናምን ሐዲስ ነው ያፈዘው። ከአቡ ሁረይራና ከአቡበክር ሲዲቅ ማን ይበልጣል ቢባል አቡ ሁረይራ በእልሙ በኩል በጣም ይበልጣል። አጠቃላይ ግን ማን ይበልጣል ቢባል አቡበክር ይበልጣል። ምንም ክላፍ በሌለበት መልኩ ማለት የበለጠው ምንድነው? ውስጡ ላይ ተቅዋ ሚባል ዲናሞ ወይም ትልቅ የሆነ ነገር አንድን ሰው ትልቅ የሚያደርግ የሆነ ነገር ተቅዋ ሚባል ነገር ልቡ ላይ ስላለ እቺ ተቅዋ ከወንጀሎች ወንጀል መሰል ነገር ሰሃቦችም ወንጀል አይሰሩ ነገር ግን እሱ ወንጀል መሰል ነገር ነብዩ ሰለላሁ ዐለይሂ ወሰለም ለጀነት 8 በር አላት አሉ ረሱል ሰለላሁ ዐለይሂ ወሰለም። ከ8ቱ በር የሚጠራ ሰው ይኖራል ወይ ያ ረሱላህ አላቸው። ከ8ቱ በር አው አለ አንተ ትሆናለህ ብዬ አስባለሁ አሉት ረዲየላሁ ዐንሁ። ከ8ቱ በር የሚጠራ ጀግና አቡበክር ነው። ነገር ግን ይሄንን የሚያደርገው ምንድነው? ተቋው ነው። አሁን ለማለት የፈለኩት ኢና አክረመኩም ኢንደላሂ አትቃኩም። አላህን የሚፈራ ሰው እና አላህ ዘንድ ትልቅ ደረጃና ትልቅ ቦታ ያለው ሰው ማለት እሱ ነው ነው ሐሳቤ ይሄ ነው። ና እንሻ አላሁ አክበር ወደን ሙንገየ መልሎን ዋልቆ ካለ ይሄን ጠሮክ ሞተር ይሄን ጠሮክ ማን ይሄን ጠሮክ ካለመጨን ሰው ወሽ ኤ መንን ዋሎች ከመኪንም ታክየ ከም እሱ ዋወሽ ተመጨን ሰው ማለት አንገኒ ቆፈል
ايه يعني بكين كفول مدلك او النوم وين قلبا ويتانا عوكر صديق ايه هان دوبان السن قلقو كير مال بيقوشي سن قلقو هبر قمن إنا أكرمكم عند الله أتقاكم يكم قرآن آيات دل منه سبب إيوكوك مشكوان ما يتقوطان لا تلوقتي مني لا تنتني تاني أبو بكرين لقوكين جوك قبل إيش سناتي إنسو ممني أبو هريرة يكم سابقك جوك رضي الله عنه أبو هريرة يكم سابقك أول شيء أمس في سباته تو أمس في سوزمته سبا عرب أول شيء لما تبه اون شيء ساستي بير نمرايي سور حديثا حافظا قومن تويم ابو هريره يا كم صارتيش ابو بكر صدق دين حديث درجه نك يومره ماتي بير نمرايي اكبا ماتي ايغا نديسا لاچي زندو كوكو ايته يكجا كم مر كم مر ابو هريره تي لوكيه اودين وابا دي ميتنه تي مال درجه قومن كو ايته يتاكوتن نبي صلى الله عليه وسلم وقف وين وقف ابو هريرين ما شاء الله ابو بكر صديق رضي الله عنه ويقوشيشن قلقوك ما يتبطن لحشت دينامو ووطن المه وابا دمت دينامو ووطن المه كاسوك ديكتنك نسامي وابا دمو منكو مالك ايكي منت وعشوك وانت ايكي منت وعشوك يعني ممكن هذا ما كنت لحكة لو قتنين حديث مكتائما لو قتنين عادي ما قتنين وابيون لبنيين قنوي وابيون لنبا بيو مسيسين قنوكو تكتلين إحاقور وابدين ما إبكين وابدين حسيسوكو يبكامي تكيشة تكيشة كورو المكيك عالمين إن شاء الله مستجد سلازي أهل لما لتفل لكم تقوى سينور درجة يادقال بزو نقروج عون إنيا يتقوى ما نسنو سوج كزيقا امنت كيرو ويمدمو الزيقا يونا نقر درقو سيبال كإسلمنا يتشعل امنت اقنتو يدلا كإسلمنا يتشعل امنت اقنتو سايهون يونج اكماتكم يونج تموفيت ويم يونونا نقرنو سلازي الله اللي انفرا ጥቅማ ጥቅሙ አላህን በመፍራቱ ይገኛል አላህን ሲትፈራ ብዙ ጥቅማ አለ ወላሂ እኔ ብዙ ተሞክሮች አላህን የሚፈሩ ሰዎች አንድ ተሞክሮ በራሴ የሰማሁትን ልንገራችሁ አንድ ሰው ቀኝ እጁን ተቆርጦ ሙሁር አክሊል የሚባል ወይም ደግሞ ጉራጌ ዞን ውስጥ ሙሁር አክሊል የሚባል አካባቢ ቀኝ እጁን ተቆርጦ አየሁት ለምንድን ነው ሲባል ድሮ سرعاتو بتبلاش بد جيزي يعني الناسو سينبرو سرعاتو بتبلاش بد جيزي وين فتح بالنبرة بات مبتو وين ديموكراسي ميبالو نجر بالنبرة بات ساعت يهصو زن بلو قرآن هل جيزي يسيف نبرة قرآن يسيف الدرو لوح ميبال نجر قرآن ميصاف بات نجر عال كذا الزاكة بابي اللو ليلة امنتك التاينو ትንሽ ናቸው የሙስሊሞቹ ቁጥር ከዛ ይሄንን ያካባቢው ባለስልጣን በጊዜውም ተጽኖ ያለበት ሰዓት ነውና አምጥቶ ምን ይላዋል አንተ ቁርአንን ይሄንን ዝም ብለህ የጻፍከውን ቁርአን ሰብስበት አቃጥላለህ ወይስ እጅህን ትቆረጣለህ ይሉታል እሱ ደግሞ አንድ ጥያቄ ነው የጠየቀው የኔ እጅ ከተቆረጠ የኔ እጅ ከተቆረጠ ቁርአኑ አይቃጠልም ወይ አለ ያላህን ቃል የኔ እጅ ከተቆረጠ በኋላ ቁርአኑ ለቁርአኑ ዋስትና ትገቡልኛላችሁ ወይ አይቃጠልም ወይ አለ ከዚህ በኋላ መጻፉ ከቆመ ከዚህ በኋላ ካልጻፍከ ከዚህ በፊት የተጻፈው አይጎዳንም አው አን ምንም አይቃጠልም ብቻ እጅህን እንቅሮያት አሉ ከዛ እጁን እንዲሰጥቶ እጁን አስቆረጠ እኛ ብንሆን ግን አይ እጄ ካለች ነገ ይጽፋለው የኛ ሎጂክ እንደዛ ነው አይደል እጁ ካለ እጁ ካልተቆረጠ ነገ ይጻፋል ምን ችግር አለው በቃ ሚያበረታታህም ሚመክርህም ሰው ይሄንን ነው የሚመክረው ነገር ግን ለአላህ ቃል
ለቁርአን የነበራቸው ክብርና ውስጣቸው ላይ የነበረው ተቅዋ እጁ እስከሚቆረጥ ነበር። እጁን አስቆርጦ ቁርአኑ እንዲተርፈለት ብቻ አድርጎ የሚኖሩ ሰዎች ነበሩ። አላህ ከእንደዚህ አይነት ሰዎች አላህ ያርገን። ኢንሻአላህ ካላጣመን ኩራቆት ኢሳን ንዙሬን የጥንታሪያ የሚያፈራመን ጥንቆማለኝ ኮንፎርት ቁዋጅ ሲጥሮም ይኩ ኮራሹ ብራሹ ወጥ ኢንጉዳይና ኩይ ወይ ወሮል ደሙሩ ለመደረ ጋንሺ ወመደረ እ ጉዳይና ኩይ ሃይማኖት ጠየን ኩይ ሃይማኖት ደባል ኩይ ሞኖም አንአኒ ቆጣን እ ዘበከጫ ኮጥ ጥማጥቅም ተያያዛ ኩአኒ ዋበዶግ መንዲ ታሪከ ከኒቶ ተወሩን ደሙሩ ተወጥ እንስ ያገረ ጉራጄ ዞነኝ ማትመንቹ አይ ያካሪኒ አንዲ ቢችሊ አባሞቴ ያቆ ኦዋኩ መንት ጉራጄ ዞነ ዮመንት አንድ ማካን ጉራማ ኮል ያቆ መንት ሞሞ እመንት ማንነት ያያት ያራት አሙንጥረኝ ዲሞክራሲ አርማሮ ማንቲ ኮንደም ንስቲ ማንቲ ጉዳንቶ ኡባሞን ዮፊ ዶለ ሄሩም ማኒ እመ ካባቲሳ ወረቀት ጻፈተ ማንቲኑ ወይ ኢባት አባካ አባዛካ ምንም ሄኮል ለዋከማኑ ወኔ ለዋከማኑ ነ ሐቀኝ አውለነ ቸኮስ አባካ ያካካ ቁርአኑ ዲዘካለ ያቆ ያ ፈሪ ኢስቲሞቶ ጋይ መካይ ኮል እያኒለ ኩማን ጉራገዞ ለነ ሞቀት ኢስላም ይወየነ ኩማን ጫዋ ጋራ ቁርአና ማካንዲን አባመ ይቆ አቦ ኮንኩ ጫዋ መንተራስ ኮይ ቢጀነ ይኒ ያያ ኦንላይ ወቀን እሬዮ ዳንዊ ንግሽኮ ዳንዊኒ ማራንተ ፊለካ ካመንቺ ቁራን ውጣ ውጣና ቢናላ ኮክቲን ሶሞ ወንቺ አንጉሎ ሞጅቶ ካኪለኔ ኮማንቺ ሃ ቁራን ሶክቲ ያቶሞ የኒ የ ያንጉራሞ አንንቺ ጆኮ ንጀቲን ካሞተኒ ኦንካን ሃይማኖ ጋ ካው ጃፖን ፈየደን ኮን ሃይማኖ ጀራ ይኖንከ ዘራከብ ደ ኮንካን አሽቀና ቢላ ቲሞተማሬ ኖሮ ሰውመንታ አንቶዮ ሰውመንታ አንቶዮልኪ ማይ ካፈረ ይኖ አንኖ በኒ ስላንካ ኤያማ እኪ ነካሞ ኤበቲ ኩብኔ ተካፋ የሪ ተካፋየ ግን ኮማንች ኢማን ወደረ አግኒ ጎይ ወይ ካሎ አልበን አግኒ ሎፓ ኢክራስ አብርኪ ወረቀት ወይ ወጥ አብቆት ሾክሚስ ምንነቀዚ ካለ ሶር ሾኩ ካለ ሾክሚስ ካለ ሶርን ጣምቦ ወይለም ነው እዛ ትራዝላል ዋራ ማሶር ለላንቆል ጀባክ ያ ጀብ ፈያክ ያ ደረሎ ሞኩይ ፓስቴር ነው ኤብሮ የታ ነብይ ያ ነብይ ምን ካለ ለላ ነው አዋሰ ለባ ካለ ነብይ ቾፕ ኤሪ ማስተለ ፈየሎ ደደሞ ማዶ ማለ ወይ ጣብሎ ሰፍ ያ ጣማው ማለ ኮሮ ጀቦ ማለ ለበከ ካፓሲዮን ቴንዴ ኤብረ በይማለ ነው ሙይ ወንከ የሪያ ይተከለ ታሚዶ ፈረሰፋ ያራ ዋሩ ከንዶ ንደማው ነው ሙይ ግን ኩማንጅ ማይጁ ኮይታ ኮተን ያንጋ ሞቲታ ጉታ ቋደ ቁራን ሾክ ይሰከም በዚህ ቃላ ጎከሞ ንየዱ አማ ኪያን ሞሉ ማኒ ኩማንያ ዛነ ገለባካ ጣፎ አንበ ኦ ታይለገ ጣፋ ሂድስተ ኮሬን ጎዳው ለሚኪን ኮሬን ጎዳው ለሚኪን እያይ ታፊለተ አላጋ እየመንቲ ጣንጎ ሙቶ አንጎ ሙራሙ ኮባጋኒ ባት ሙራሙ ኩል አወለ ባት ሙራሙ ኩል ኢንቶኒያ መቁራን ሾክይሴ ያያ ቁራን ሾክይዛያ ሶሪ ከጥላ ጋፎ ሞተ እዛ ደና ግሬኒ ክሮሳርተን ቁራን ደሞ ኢንተርፕሬት ኩሉ ኩኒ ኩሉ ኩል ኢንተርፕሬት ሾኩ ኩኒ ሾኩ ኩል ሀባል ካካኒን ሲያካ ቺንሶን ሲወጣ ያካ አፍሮ ማለት ነው ከተ ንሳል ኤርባ እስላማ ኩ የማራ እስላማ ኩ የማራ ኤዶ መና ያኩ የና ትሬድ ማራ ጋራ ወን ክሪፖ ኤዴባ ጋ ዩኒቨርሲቲ ማሮ ማ ዩኒቨርሲቲ ሲባ አንቶኒዮ ነው ሙይ መሐመድ አህመድ ከዲሪና ሙስጣፋ ኢላ ሱም ፍስላቲና ካፓስቲኖም አንኖ ኔኦን ዮ በ አፎን ጌዛ እስላም ቺክቶሰን ደቲታኒ ኤቤ ካፓሊን ቢቲን አማንቶኒ አማንቶ ግን ኤቤቶ ኢቤቶ ካፋቲ ኢስሊምና ማድቶ ሆሮ ፈታይ ቺል ዋሃ ሞቆ ኢላዲና ሞላ ዲሁኖ ሞ ኢታኒ ለኑንታኒ ኒ ባትማዮ ኦኖዮ ኤቢቲን ኤዶ ባቶ
ዋበት ደሞ እንት ተጠምቂ ለካሚነ በየደ ኢማን ዋው አሜን ሰውሮም ኢማን ሰውሮም ዋበት ምን ዋው ወጥ የከብስተ ቆይ ስለዚህ ያው ሰዓታችንም እያለቀ ነው ስለ ተቅዋ ወይም አላህን በመፍራት ዙሪያ ሊወሩ ብዙ ነገሮች ነበሩ እና አላህ ከሙተቆች ወይም አላህን ከሚፈሩ ሰዎች አላህ ያርገን አሜን ዋናው ተጥቢቅ ወይም ስራ ላይ ማዋል ነው እንጂ ብዙ ጊዜ መስማቱም አይደለም ብዙ ታሪኮችን የዱሮዎችንም የዛሬዎችንም ከኢስላም ጋር ወይም አላህን የሚፈሩ ሰዎች የሰሩትን ታሪክ ብዙ ማውራት ይቻላል ነገር ግን አላህ ተቆውን ይስጠን በማውራቱ አይደለም በመጠቀሙ ነው ሰዓታችን ሄደዋል ብዙ ዳኢዎችም አሉ ከኔ የተሻሉ ብዙ ሰዎች አሉ ስለዚህ ተቅዋ ይኑረን ላልሆነ ነገር ለትንሽ ነገር ብለህ አትሸወድ ወላሂ ተቅዋን አንግበው የተነሱ ወይም አላህን የፈሩ ሰዎች ሲሳካላቸው ብዙ ተጨባጮችን ማውራት ይቻላል ብዙ ነገር በቃ አላህን ለትንሽ ጊዜ ተፈራዋለ እና من كان لله كان الله له لله ستهون الله لانت يونا انت لله بعززه بوتا ستتزز بكلكله بوتا ستتكلكل الله دمو دنيانم الغا بالغا اخيرانم الغا بالغا ሁሉንም ነገር አመቻችቶ ሁሉንም ነገር እንዲመቻችልህ ያደርጋል ረሱል ለትንሽ ጊዜ ተቸገሩ የንግዴ ልጅ በራሳቸው ላይ ተጣለ መጅኑን ኢብድ ተባሉ ብዙ ሲሞችን አሰናገዱ ያላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም አሽራፈል ኸልቅ ከፍጡር ሁሉ በላየው hatta ሚነል መላእካ ከመላእካዎች ቢሆን ረሱል ይበልጣሉ ያ ረሱል ግን የንግዴ ልጅ ተጣለባቸው መጨረሻ ግን ድል ሁላ በሳቸው ሆኖ አሁን ዓለማችን ላይ ብታጠኑ ከሁሉም ስም የበለጠው ስም በዓለም ሙሐመድ የሚለው ነው ሰለላሁ ዐለይሂ ወሰለም ሙሐመድ የሚለው ስም በዓለም ደረጃ አንደኛ ስም ነው የሚባለው ስለዚህ ከምን ከትግል ከሊፋት ስቃዮችን ከማለፍ የመጣ ነው ስለዚህ አላህ ጀግኖችና ጉቡዞች ያድርገን የነሱን ትክክለኛ ፈለክ ተከታዮች ያርገን ብየላለው እሱ የሚለውን ሰምተን እኔ በዚህ ሰናበታችኋለሁ ወቢላሂ ተውፊክ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ወፍቀ ተመለ ዋባጅኑ መጥ ይካደ ዶባካተመለ ኡፈጠቶ ዶባካተመለ ሎምሲን ዶሞ ነብዩ አለይሂ ሰላቱ ወሰለም ሄ አኮቀት አመነ ወፍቀተመለ ዶባካት ቺግራ ፍሰከ ሄ አኮ ዶባካት ቺግራ ፍሰከም ማጣራጀነ ጋራፋኮ ማቻራንቶ የከምሱም ኡዋኮ ካባለሳሚና ማቻራንቶ የከምቱም ዶባካቱም ኡዋካን ሄ አኮ ይ አንዲሰብ ኢሰን ማቻራንቾ የከምሱማ ኡዋካን ያኮ ማቻራንቾ የከምሱማ ኡዋካን ያኮ ማቻራንቾ የከምሱ ማቻራንቻ አሞ ቃራለ ዘገ ትሮ ለዘቁልቾ አሞ ቃራለ ዘገ ማቻይዘተሞ አሞ ቃራለ ዘገ ትሮ ለዘቁልቾ ወረካት ያካይሳኖ ጋንጀነ ካራካም ያኮ ኦይ ኤዲሳኮ አመኑንዲቾን ዋባዳኮ ኦይ ዋበደ ከለዘገ ማጫራቸኔ ዋ ሎም እሰንሱ ስልጣን ልጆም እሰንደል ቡዙ ካባለዲም ሙል ሙስሊሚና ተኛ ያራፉ አለማን ይወቆ የከም ሱሙዋ ሁንዲቸኔ ወየከም ሱሙዋ ዊጣ አቋሪታን መሐመድ የከም ሱም ሎቆ ይዝል ዋይሱቆ ንሳም ኤያኒሳ ተከክለን ያቆ ዋበድሎ ማን ዋይሴ ተከክለን ዋበድ ዋውዌ ዋባጥስ ኮፍቲክሚና ይናቲናና ሻወደሞን በይዛ ኤ ሻወዶ ኪሮ ኒያኒ ወደኒስ ዋፊሴ ሚን ትግክለኛ ኮ ዋባጆ ዋኒያኖ ቃልበን አዲሴ ካዱኒያን ዮም ኒ አወሲንም ትግክለኛ ኮ ዋባዶ ኢስዋኖ ለንደን ሆነ ኦሲን ኮንዲቾኒ ዋባዶ ዋአዲሴ ዋባድን ቢክለ ቃልሰን ዋይሴ ካባ ወሰላሙ አለይኩም ኢናቲና ዘገኑ ኒ ሚን ጸሎ ሎባካት ኮዩ ሎባካት ለይስ ኢትዮጵያ ዮኮ የከም ከተሙብስ
በጣም ኤክሎይ ተማስተም ከ ዋተሞ ዲኮቪቲን ነሻጢነ ታቀበልና ይላና ነሻጢነ መጨጂ መስ ኦጌን ዋተሞ ግዲም ኦጌን ዋሮኮ ኢቴና ገነቲዮ ኒን ተማስተን ዋተሞ ሊብኪት ኢሱን ኢቲሲማ አቢሲማ ኢሹ ጋባዚማ ይም ነስቻሾጎም ሀዲያም ሐምባታም ሲልቴን ዙሬ ዮኬን እንዲቾ ማሰይሲቾ ኮይም ኢንተርኔት ቦታ ደናሚስ መጭዊናትና ረገይናትና መጨይቱማ ለንስ ዋሎ በከቲስ በጦግ በዶኬን ቤበል ዋቶኬን እንተም ባሰምኬን ዋተሞላ ዋቶ ኮም ያከመል መጨሲ ሚናን ኢንሻአላ ኪንዊን ጉዳሞል ኪንዊን ማለቦ الله اكبر الله اكبر العزه لله ولرسوله وللمؤمنين لا اله الا الله الله اكبر